ኪሩቤል ይባላል የግራፊቲ አርቲስት ነኝ የተለያዩ የመንገዶች ላይ ስራዎች እንሰራለን ስለሎች ሬስቶራንት ላይ የሸራ ምዮረቀትም ስራ እንሰራለን ከዚህ በፊት የተለያዩ ቦታዎች ላይ ሰርተናል እና ገና ጀማሪ ነኝ በስራችን በጣም ብዙ እጆች አሉ አዳዲስ ሰዎችን ለማምጣት እየሞከርን ነው ብዙ ስራ ለመቀበልም እየሞከርን ነው ዛሬ በመናለሽ አዲስ ላይ ይዘን የመጣ ነው የግራፊቲ አርቶችን ነው ግራፊቲ ማለት መንገድ ላይ የምታዩት የተለያዩ ስዕሎች ላይ አሁን በብዛት እየመጣ ያለ ስዕል ነው እና በስፕሬይ በፓርከር በተለያዩ ቀለሞች ምን ስላችኋለ እና ከዚህ በፊትም ብዙ ቦታዎች ላይ ተሰርቷል አሁን በብዛት እየመጣ በአዲስ ስታይል እየመጣ ያለበት ሁኔታ ነው እኛ የጀመርነው አሁን 2 አመት ሆነናል 2 አመት አካባቢ ነው እና ስንጀምር 2 ብቻ ነበር አሁን በጣም ብዙ እየሆነ መጣናል የተለያዩ ስራዎች መቀበል ምናምን ጀምረናል ስንጀምር እንደ ጨዋታ ነበር የጀመረው ማለት የሰፈር ግርግዳ ላይ ምናምን እንደምሳለው ከዛ በኋላ በዘወረ ስራው ምናምን መግባት ጀመረ የግራፊቲ አርት ብዙ ሰው አሁን እየተቀበለው እየመጣ ያለ ስራ ነው ብዙ ሰው ይወዳል እዚህ ማገር በደም ስላልተለመደ ብዙ ሰው የተለያየ እርዳታዎች ምናምን ያደርግልናል እና ሰፈር ስንስል ወይ የሆነ ቦታ ስንስል ሰው በብርም በቀለምም ይረዳናል መጥቶ ግራፊቲ አርት ማለት ብዙ ጊዜ በስፕሬይ የሚሰራ ስራ ነው የተለያዩ ፊደሎች ሊሆን ይችላል ስዕሎችም አንዳንዴ አብዛኛው ጊዜ ግን በፊደል የሚሰራ ስራ ነው እና እዚያ ጋር የግዝ ቃላትን በመጠቀም እናምን ቁጥሮችም የግዝ በመጠቀም ነው የምንሰራቸው ግራፊቲ ከውጭ የመጣ ስታይል ነው እዚህ አልተለመደም ነበር አሁን ስፕሬይ በጣም ብዙ ቀለም ስለሚወጣ እዚህ በብሩሽ ሰራዋለሁ ግራፊቲ ያው አንድ የስሜት መግለጫ ነው አብስትራክት ሆነ መንገድ ነው የምንገልጸው ማለት ቀጥታ ስዕሉ ምናምን አንስሎ የተለያየ ራሱ የሆነ ፎንት አለው ቀጥታ ምሳል ስለ አይደለም እና በጣም ያምርሰለው በጣም ብዙ ቀለሞች እንጠቀምበታለን እና ማንኛውም አይነት ቦታ ላይ ሊቀመጥ የሚችል ስለው ግራፊቲ ጀመርንበት አላማ ምክንያቱ የመጀመሪያው ምክንያት ለማሳመር ነው ይሄን የምታዩት ኢንቫይሮንመንት ምናምን ለማሳመር አይን ላይ እንዲስብ የሚያረቀለም የግራፊቲ ነው መንገድ ላይ ሸራ ከመልጣጠፍ በቀለም ቢሳል ሰው የሚስባል ለኢንቫይሮንመንቱም ጤነኛ ሆናል ማለት ነው እና በሱ በተጨማሪ አብዛኛው ሰው ስራ የሚያገኝበትም ስለሆነ ጥቅም አለው በጣም ብዙ ይሄን የአርት ፎርምን እንድንሰራ ያነሳሳል ከልጅነት ጀምሮ አሁን ብዙ ሰው ልጅ ያለው ሁሉም ይስላል ግንኛ በዛው ቀጣንበት በዛው ማዳበር መጣም በዛው ግልክ ደግሞ ስራም እዚህ ሀገር ስላልተለመደ አንድ እንደ ስራ አድል እንድንወስዶ ብለን ነው በጣም ብዙ ሰው አብሮ ለመስራት ይፈልጋል ብዙ ሰዎች ይደወሉ ስራ ምናምን ይጠይቁናል በጣም ያጋጠመን ችግር እዚህ ስራ ላይ ብዙ ጊዜ ፍቃድ አናገኝም ምክንያቱም በጣም እንግልት አለው እዛ ሂዱ እዚያ ሂዱ ምናምን ነገር አለው በዛ ላይ በራሳችን ብር ነው የምንሰራው መንገዶች ላይ ምናምን የምንሰራው አብዛኛው በእኛ አድሜ ያለ ሰው ይደግፈናል ወጣቶች ምናምን ይደግፉናል ትንሽ አንዳንዴ ፖሊሶች ምናምን ሲያገኙን ያስቆሙናል በዛ ላይ ፍቃድ ለማግኘት መጀመሪያ እነሱ ይላል ከዚህ በፊት የሰራችሁበት ምናምን ካለ ምናምን እሱ ለማሟላት እየሞከረ ነው በየቦታው ብዙ ስራ ለመስራት እየጣረ ነው ህዝቡ አቀባበሉ በጣም ደስ የሚለው ማለት በጣም አሁን ለምሳሌ በእኛ አድሜ ያሉት በተለይ ሰው ጫጭቆ ሊሆን ይችላል የሚሰሩትም ያሉት ቀለም ምናምን እየመጡ ይረዱናል በነፃ ምንም ሳናደርግላቸው አንብሩሽ እየመጡ ይረዱናል የተለያየ ጋዝ ምናምን የሚያስፈልጉን እንቀም ማለት ነው በዛው ልክ ባለ ታክሲዎች ምናምን መንገድ ላይ እየሰራን ሲያልፉ ቁመው ምናምን ፎቶ አብሮን ተነስተው ብር ሰጥተው ምናምን ይሄዳሉ እና ህዝቡ በጣም ተቀብሎናል ደስ ይላል
የተራበ ቦታ ይፈልገነው መገናኛ አካባቢ በጣም ብዙ ትራፊክ ያለበት ቦታ ስለሆነ ታክሲ መሳፈሪያ መቆሚያ ቦታዎች ምናምን እና አሁን አዲስ ያሰብነው ሐሳብ ደግሞ በፕላስቲክ ምናምን እየሰበሰበ ሰውም ያው በጣም ብዙ ሰው የሚቆምበት ቦታ ላይ አብሮ እንዲረዳን ለመረዳዳት እንዲሆን ምናምን ብለን ያስብንበት ለምሳሌ ቦሌ አካባቢ እዚ እና መገናኛ ድልድዩ ስር ማተላለፊያው ምናምን እዛ ላይ እና ፒያሳ ታክሲ ተራው ምናምን እዛ አካባቢ ነው። ይሄን ስራ ስንሰራ ተደራሽ እንዲሆን የምንፈልገው የተለያየ ህጻናት የሚዝናኑ በፓርኮች ላይ የተለያየ ትራፊክ የሚበዛበት ቦታ ላይ ምናምን ቢሆን እና አንዳንዴ ደግሞ እንደዚህ የተለያዩ ምግብ ቤቶች ላይ ሰው ቁጭ ብሎ እንዲዝናናበት ምናምን እንደዚህ አይነት ቦታ ላይ በጣም እንዲታይ እንፈልጋለን ስራው። ይሄን ስራ ስንሰራ ብዙ ጊዜ የምንጠቀመው የብረት ቀለም ነው። ምክንያቱም ዝናብ ይመታዋል፣ ፀሐይ ይመታዋል። ብዙ ጊዜ ግንብ ላይ ስለሆነ የሚሳለው ፕሮቴክሽን የለውም። ስለዚህ በጣም እንዲቆይ የብረት ቀለም እንጠቀማለን፣ ስፕሬይን እንጠቀማለን፣ የተለያዩ ፓርከሮች እንጠቀማለን። ፐርማነንት የሆነ ፓርከር ነው የምንጠቀመው እና እነዚህ አብዛኛው ነገር በጋዝ ስለሚደባለቁ አይለቁም። ብዙ ቢያንስ ከሁለት ዓመት ምናምን የመቆየት ባህሪ አላቸው። ከመሳላችን በፊት መጀመሪያ ዲጂታል ላይ እንሰራለን። ከዛ ወረቀት ላይ አስፈረነው ለክተን እንሰራለን። ብዙ ጊዜ ስንጀምር በከሰል ነው የምናሰምረው። ቤቶች ውስጥ ላይ ምናምን ደሞ ከሆነ በቾክ ምናምን ስኬች አድርገን እዛው ላይ እንሰራለን። አዲስ ፎርም የሆነ የአርት ፎርም ስለሆነ ማን ነው አሁንኛ ወረዚ ለማምጣት የሞከረው የሆነ የአፍሪካ ባህል አይነት ነገር የኢትዮጵያ የድሮ ባህሎች እነዚህ ግዝ ቃላቶች ምናምን ለመጠቀም ነውና ሰው እንዲረዳን እንፈልገው በፍቃድ ምናምን ቢረዳን ደስ ይለናል። ብዙ ጊዜኛ በነፃ ለመሳል ብዙ ቦታ ጠይቀናል፣ ግን ያው ክፍያ ሲኖር እንደውም እሺ ይላልና ሰው ሌላ ልንጠቀምበት ምናምን መስሎት የሚሆነውና ቦታም ብናገኝ እንደዚህ ልጆች ያስተማር ምናምን አብሮ እንዲሰሩ ማድረግ እንፈልጋለን። ለዚህ ቀለም ከመጠቀም በላይ የተለያዩ ከወዳደቁ ቆዎች ለምሳሌ ፕላስቲክ ሊሆን ይችላል እንደዚህ ብረታ ብረቶችን ለመጠቀም አስበናል እና እንዲ ትላል ካውልት ምናምንም ላይ ለመሳል አስበናል። የድሮ ሰዎች ሊሆን ይችላል አሁን የመጡ በጣም ብዙ ሰው የሚረዱ ምናምን አላችሁ እና እነሱን እዚህ በደንብ ሰው እንዲያቆ ምናምን ለነሱም እንደምስጋና የሚሆን የተለያዩ ስራዎች ልንሰራላችሁ አስበናል። በመጀመሪያ ጓደኞቼን በጣም አመስገን እፈልጋለሁ። ማለት ማንንም በማይረዳ ሰዓት ምንም ለማይጠቅማቸው ነገር ብር ማውጣው ሰዓታቸውን ገለው ከኛ ጋር የሚሰሩ ጓደኞች አሉ። እንዲሁም ይረዳን አስተማሪ ነበር የትምህርት ቤት የስዕል አስተማሪ። በተለይ ፋሚሊ በጣም ረድቶናል። ማለት ምንም እንደዚህ ሰው ብዙ ጊዜ የትም አደርስም ስለው ምንም ሚለናል፣ ግን ጠንክረን እንድንሰራ ከፋሚሊም ከጓደኞችም ብዙ ድጋፍ አግኝተናል።
ዛሬ በመናልሽ አዲስ የነበረን ቆይታዬን ይመስላል። እስካሁን ስለነበረን ቆይታ እናመሰግናለን። ለወደፊት አባራ አዲስ ስራ እንመጣለን ብለን እናስባለን። አመሰግናለሁ።